ሰላም ለእናንተ ይሁን ተወደዳችሁ ተመልካቾቻችን የጂኤምኤም ቲቪ ነው ከጂኤምኤም ቲቪ ሳቶ መረጃዎች ይዘን ቀርበናል ከመረጃዎቹ ጋር ቢኒያም ሱፋ አብራችሁ ቆይታ አድርጋለሁ አብራችሁን ቆዩ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ስራ አመራር ቦርድ ከ300 በላይ ከሚሆኑ የህብረቱ አጋር አባላት ጋር በተለያዩ ጉዳዮች ላይ መከረ ህዳር 6 ቀን 2014 ዓ.ም ተመረጠ በመስራቅ መስረተ ክርስቶስ ቤተክርስቲያን በተካሄደው በዚህ የምክክር ስብሰባ አጋር አባላቱ የተለያዩ ጥያቄዎችን ያነሱ ሲሆን ቦርዱም ለተነሱት ጥያቄዎች ምላሽ ሰጥቷል ሆኖም አንዳንድ ጥያቄዎቹ የመተዳደሪያ ደንብ ማሻሻያ የሚጠይቁ በመሆናቸው ስራ አመራር ቦርዱ መሻሻል የሚገባቸውን አንቀጾች ለጠቅላላ ጉባኤው በማቅረብ ይሁንታ ባገኘ ጊዜ ጥያቄዎቹ ሙሉ በሙሉ ምላሽ እንደሚያገኙም ተገልጿል መረጃውን ከህብረቱ ማህበራዊ ትስስር ገጽ አገኘ ነው የመሰረተ ክርስቶስ ቤተክርስቲያን አመራር የችግር አያያዝ ስትራቴጂ የፓናል ውይይት በዋናው መስሪያ ቤት አካሄደ የፓናል አባላት የቀድሞ የቤተክርስቲያን መሪዎች ፓስተሮች የመምሪያ ዳይሬክተሮችና የተቋሙ መሪዎች ተገኝተዋል የከጥብቅ ጸሎት በተጨማሪም የግጭት አፍታትና መልሶ ማቋቋም ስትራቴጂን ለመቆጣጠር ትክክለኛው ቀድ በጣም አስፈላጊ ነው ሲሉ መክረዋል መረጃውን ከቤተክርስቲያኑ ድረገጽ አገኘ ነው የተወደዳችሁ ተመልካቾቻችን የተከታተላችሁ የምትገኙት ከጂኤምኤም ቲቪ የሚተላለፈው መረጃዎቻችንን ነው አሁን ደግሞ ወደ አገራዊ ክንውኖች እናልፋለን አብራችሁን ቆዩ በአፍሪካ ቀንድ የአሜሪካ ልዩ ልዑክ የሆኑት ጄፍ ፊልትማን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተወያይተው ጦርነቱ መክታት ስለሚቻልባቸው መንገዶች ውይይት ማድረጋቸው ተገለጸ የተኩስ አቁም ላይ መድረስን ጨምሮ ሌሎች ጦርነቱን ማስቆም የሚቻልባቸው መንገዶች መነጋገራቸውን የተገለጸ ሲሆን ጦርነቱ እንዴት መክታት እንዳለበት ያገራቸውን ማቋም ለምክትል ጠቅላይ ሚኒስትሩ አብራርተዋል ፊልትማን በዚህ ዙር ጉብኝታቸው ለ3 ቀናት ኢትዮጵያ ቆይታ የሚያደርጉ ሲሆን ከሌሎችም ከፍተኛ የመንግስት ባለስልጣናት ጋር በጦርነቱ ዙሪያ እንደሚወያዩ ይጠበቃል ሲል ቢቢሲ በዘገባው መላክቷል ኢትዮጵያን በአትክልትና ፍራፍሬ ልማት እንዲሁም ከዘርፉ በሚገኘው የውጭ ምንዛሬ በከፍተኛ ሁኔታ ተጠቃሚ የሚያደርግ የወደብ ልማት ፕሮጀክት ይፋ ተደረገ የኢትዮጵያ ማርታይም ባለስልጣን የአትክልት ፍራፍሬና ሆርቲካልቸር ልማት የቀጣይ አቅጣጫዎችን በተመለከተ ከትራንስፖርትና ሎጂስቲክ ሚኒስቴር እንዲሁም ከሚመለከተው የዘርፉ አጋር አካላት ጋር ምክክር አካሂዷል። በዚህ ወቅት ኢትዮጵያ በአትክልትና ፍራፍሬ ብሮም ሆርቲካልቸር ልማት በከፍተኛ ሁኔታ ተጠቃሚ የሚያደርግ ነው የተባለው ፕሮጀክት ጥናት ይፋ ተደርጓል። ፕሮጀክቱ ኩል ፓርት አዲስ የተሰኘ የአትክልትና ፍራፍሬ መቆያና መቋቋጃ ወደብ ግንባታ ሲሆን ወደቡ ከሌሎች ዘርፎች በተለየ መንገድ ለአትክልት ፍራፍሬና ሆርቲካልቸር ምቹ የሆነ መሰረተ ልማት የሚያሟላ መሆኑ ተገልጿል። ሞጆ በሚገኘው ደረቅ ወደብ የሚገነባው ፕሮጀክቱ በኢትዮጵያ በሰፊ የሚመረተውን የአትክልትና ፍራፍሬ ሆርቲካልቸር ምርት ወደ ተለያዩ የዓለም ሀገሮች በመላክ ከፍተኛ የሆነ የውጭ ምንዛሬ እንደሚያስገኝም ተመልክቷል። በኢትዮጵያና በኔዘርላንድ መንግስት በጋራ የሚገነባው ፕሮጀክቱ ኢትዮጵያ በመትልካቸው ምርቶች ተወዳዳሪ እንድትሆን ትልቅ አቅም ይፈጠርና የቴክኖሎጂ ሽክክርን የሚያስገኝ መሆኑን ተጠቅሷል። በኢትዮጵያ በኩል ፕሮጀክቱ በሚቀጥሉት 2 አመታት ተጠናቆ ወደ ስራ እንደሚገባም ቅድመ ዝግጅት መደረጉን የኢትዮጵያ ማርታይም ባለስልጣን ገልጿል። ዘገባው የኢዜአ ነው። በአዲስ አበባ ከተማ በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ስሙ ሰፈራ የተባለ በሚጠራ አካባቢ በህገወጥ መንገድ የመስመር ዝርጋታ የኃይል ስርቆት መፈጸሙን የአዲስ አበባ ኤሌክትሪክ አገልግሎት አስታወቀ። ወንጀሉ የተፈጸመው በአካባቢው በሚኖሩ አንዳንድ ግለሰቦችና ከሌሎች ህገወጥ አካላት ጋር በመተባበር መሆኑን እንዲሁም ድርጊቱ ሊታወቅ የቻለው የአካባቢው ነዋሪዎች በሰጡት ጥቆማ እንደሆነ አገልግሎቱ ገልጿል። ስርቆቱ የተፈጸመው ከልማት ተነሺዎች ላይ ቆጣሪ የኤሌክትሪክ ምሰሶና ገመድ በመውሰድ መሆኑን ገልጾ ነዋሪዎቹ ያላግባብ የኤሌክትሪክ ኃይል ለግል ፍጆታና ለንግድ ተግባር ሲያውሉ ተደርሶበታል ብሏል። የህገወጥ የመስመር ዝርጋታና የኃይል ስርቆት በተለያዩ ጊዜያት የሚፈጸም ሲሆን የሀገርን ሀብት ለግል ጥቅም ማዋል ሲባል በህጋዊ መንገድ የኤሌክትሪክ ኃይል ተደራሽ ለማድረግ ማነቆ መሆኑን የአዲስ አበባ ኤሌክትሪክ አገልግሎት አስታውቋል። በአዲስ አበባ ኤሌክትሪክ አገልግሎት በዲስትሪክትና በአገልግሎት መስጫ ማዕከል እንዲሁም ከጸጥታ አካላት ጋር በመተባበር የተሰረቀውን ንብረት በትላንትና ሁለት ማስመለስ መቻሉን ተገልጿል። እንደነዚህ አይነት መሰለገወጥ ድርጊቶች ለመከላከል ብሎም ከስር መሰረቱ ለማጥፋት የህብረተሰቡና የጸጥታ አካላት በባለቤትነት ስሜት የኤሌክትሪክ መሰረተ ልማትን ሊጠብቅ እንደሚገባ ተጠቁሟል። የኢትዮጵያ ኤሌክትሪክ አገልግሎት በ2014 በጀት ዓመት በመጀመሪያው ሩብ ዓመት ከ6.7 ሚሊዮን ብር በላይ የሚገመት የመስመር ልማትና የኃይል ስርቆት መፈጸሙን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። መረጃውን ከኢትዮጵያ ፕሬስ ድርጅት አገኘነው። በመጨረሻም ከባህር ማዶ
ከመቶ ሺህ በላይ የሚሆኑ አሜሪካውያን ካልተገባ የመድኃኒት አጠቃቀም ጋር በተያያዘ በተለይም መድኃኒት ከመጠን በላይ በመውሰድ መሞታቸው ይፋ ሆነ። ከመቶ ሺህ ዜጎች በላይ የሞቱት በኮቪድ ወረርሽኝ ወቅት እንቅስቃሴ ገደቦች በጣሉባቸው ወራት መሆኑ ተገልጿል። በአሜሪካ ታሪክ የሃስ ከፍተኛው መሆኑን የመድኃኒት ቁጥጥር ባለስልጣናት ገልጸዋል። ከመጠን ያለፈ መድኃኒት በመውሰድ የሞት ሃስ በዚህ ዓመት 28% ጨምሯል። ባለሙያዎቹ እንደሚሉት ከልክ ያለፈ መድኃኒት በመውሰድ የሞት መጠን ሊጨምር የቻለው በእንቅስቃሴ ገደብ ወቅት በርካታ ዜጎች የስነ ልቦና ጉዳት ውስጥ በመሆናቸው መሆኑ ተገልጿል። የሞት ሰርተፍኬቶችን ዋቢ አድርጎ በወጣው አንድ ሰነድ እንደተመለከተው ከሚያዝያ 2020 እስከ ሚያዝያ 2021 ብቻ በአሜሪካ 100,306 ሰዎች ያለ መጠን መድኃኒት ወስደው ከዚህ ዓለም በሞት ተለይተዋል ሲል ቢቢሲ በዘገባው አመላክቷል። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን እኔ ቢኒያም ስፋና ተስፋዬ ካሳሁን በጋራ በመሆን አዘጋጅተናላችኋል። ማንኛውም አይነት መንፈሳዊ ክንውኖች የሚዲያ ሽፋን ማግኘት የምትፈልጉ ከሆነ ስክሪናችን ላይ በሚገኘው የስልክ አድራሻችን እኛ ማግኘት የምትችሉ መሆኑን ገልጽላችኋለን። ከቀሪ የጄኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።